ሃይማኖት ኦርቶዶክስ ነኝ። እስላም ማማ ጨንቆይ ነው የመጣው። እዚህ ለውለት ነው የምልሽ፣ ባትመጪ በቅርቡ ትሞቻለሽ። ለኔ ቤቴ ስለርስ እየወኙ አሁን አክበት ቤቴ ይኸው እንዲህ እንዲህ እስከማይባል ማለት ነው። ነገሮች ሁሉ ቦታ ላይ ቆና ማየ እውነት ነው። እዚህ ጋር ምስክር አለች። እኔ አልጋ ላይ ነኝ። አንድ ብቻ አይደለም ይሄ ነው እንዳንቺ የቀረ ቦታ የለም። ሁሉ ተይዞብሽ ነው ማለት ነው። ስሜ ፋንታ ወንድሜ ይባላል። ባለፈው መስከረም 11 ነበረ በጣም ታመሜ። እዚህ ሽባት ወል ያስቀምጥሽ አስሮ ማለት ነው። በተለይ እጅሽን ወገብሽ እኔ የማምደው ምንድን ነው ደም ሰርኩሌሽን ማለት ነው። በትክክል ሳይሆን አንተ በከባድ ስፒድ አንተ ቀስ እያለ የተከፋፈለ ደም ነው ማለት ነው። የተለያየ ነገር ነው ማለት ነው። እጅግ በጣም ሰላም የለሽ፣ ረፍት የለሽ፣ ደስታ የለሽ። እዛ ከፊት ጫልኩ መቆም አልችልኩም ነበረ። መቀመጫ እዛ አጠገብ ሰድር የእግዚአብሔር ሰው አራት ቀን ወይ አምስት ቀን ነበረ ነው ያለኝ። የመጨረሻ ሶስት ቀን ወዲህ ስጋት አለብሽ ምትሞች ይመስልሻል። ደግሞ በሽታሽ አንድ ብቻ አይደለም ይሄ ነው እንዳንቺ የቀረ ቦታ የለም። ሁሉ ተይዞብሽ ነው ማየው። ይሄ ብቻ አይደለም ደግሞ በተለይ በእጅሽ በእግርሽ ወገብሽ ለሙኩል አይነሽ ጆሮሽ በጣም ያምሻል። ሲለውለት ነው የምልሽ። ባትመጪ በቅርቡ ትሞቻለሽ። በቅርቡ ማማ አሁን አክበት ብትሄጂ ይኸው እንዲህ እንዲህ እስከማይባል ማለት ነው። ነገሮች ሁሉ ቦታ ላይ ቆነ ማየ እውነት ነው። ሰላምሽ ይመለስ። ደግሞ ጌታ ካንቺ ጋር ነው። አሜን። ታሪክሽ ይቀየር። ሙሉ ተፈውሰሽ። አሜን። መርገሜን ከላይ ላይ ሞቴን ከላይ ላይ ተሰብሮ ሂጂ ወደ ቤትሽ አልሞት አሁን እዚህ አትቀመጭም ሂዱ አንተ። ከዛ በኋላ ጸጥ 15 አመት ያንበሳይ በደሜ ውስጥ የሚሮጥ ምንም ነገር የለም። ከዛ ይፈራሹ አይወስሽ። ሰላምሽ ሙሉ ይመለስ። በሽታ ታንቺ ይነሳ። እግርሽ እጅ ፈውስ አድርጊያለሁ። ሁሉ ሰላም ሆኗል። ምንም አትወኝም። ደስ ይበልሽ። መድራውትና ባለቤቴን እየሞትኩ ነው ነቢይ እስራኤል ጋር ውሰደኝ ስለው መስማት የማይፈልገው ሰውዬ እንኳን እግዚአብሔር ቤት ጠቋይ ቤት ሰው ይዞ ይሄዳል ብሎ ይዞ ይመጣ። እንደኔ ይህን ቸርች አትወድም ማለት እኔ ራሴ ሃይማኖት ኦርቶዶክስ እስላም ማማ ጨንቆ ይ ይመጣ ነው ስለው ነው። ሌሊት ቤቴ ስደርስ እየወኘ ቤቴ ፈረሰ፣ ገደል ሆነ። ጠራሁትና ቤቱ ፈረሰ። ጥላሁን እስራኤል ጋር ሰት ያልኩት የእውነት አይቻለሁ። ደግሞ ህልም አየሁ። ህልሙ ምንድን ነው? የጎረቤቴ ቤት ፈርሶ የኔ ጀምሯል። እጮህና እንውጣ እንውጣ ቤታችን እየፈረሰ ነው ስለው በህልሜ ነው እንግዲህ ወጥቶ እሱ ያወጣኛል። ከዛ በኋላ ባነንኩኝ ፈራሁት፣ ህልሙን ፈራሁትና መጽሐፍ ቅዱስ አንስቼ ሳነብ የወጣልኝ ጥቅስ አባት ሆይ ይሄንን የሞት ጽዋ ከኔ አሳልፍ የሚለው ጥቅስ ነው የወጣው። ዛሬ እንደዚህ መጥቶ አይደለ ቀጣይ ባለው ጊዜ ውስጥ ለምስጋና በክብር ትመጣላችሁ። መልካም ይሆናል። አሜን። 15 አመት ውስጥ የሚሮጠው ደም ምን እንደሚያደርገኝም አላውቅም። አሁን እዚህ ጋር ምስክር አለች። እኔ አልጋ ላይ ነኝ፣ አልጋ ላይ ነኝ፣ ሁሉ ጊዜ አልጋ ላይ ነኝ። ባለቤት እስከዛ በኋላ እንዴ ነው ምን አለሽ? ነቢይ እስራኤል ያላችሁት ግን በትክክል መንፈስ ቅዱስ ይታይበታል ያለ። ሃሌሉያ! ለጌታ ክብር ለኢየሱስ። 15 አመት የቆየው ያ ሞት መንፈስ ሁሉ ጠፋ ነው የምትዩ? አጥን ያለው። ከዛ በኋላ እኔ ምን ውስጥ እንዳለው ግራ ሁሉ እስኪገባኝ ድረስ ምን ነው በሽታው በዚህ በዚህ የሚሮጠው የት ገባ? ይሄው እስከ ዛሬ ድረስ ውስጤ ጸጥ እንዳለ ዛሬ መጥቻለሁ። እህቱ የጭንቅላት ካንሰር ለመደረግ ጥቁር አንበሳ ሆስፒታል ነች፣ ወይ ነገ ወይ ከነገ ዛሬ እዛ ነው ያደረው። እባክሽ አልያውጣልኝ ብሏል። እርግጠኛ ነኝ ጉባኤ ላይ መጥቶ ራሱ ይመሰክራል። ክብር። እኛማ ቃል እናወጣለን። አንዴ ብዛችሁ ዘንብ እዚህ በጌታ በኢየሱስ ክርስቶስ በጌታ በኢየሱስ በዚህ ሰዓት በዚህ ሰዓት በየሐኪም ቤት በየሐኪም ቤት ታሞ ያሉ ሰዎች ታመው ያሉ ሰዎች ታስረው ያሉ ሰዎች ታስረው ያሉ ሰዎች በኢየሱስም ይፈወስ ብሎ በኢየሱስም ይፈወስ። ያው ፈውሱንላት። አሜን። ትፈወስ። አሜን። ስላንቺ ጌታ ይባረክ። አሜን። በጣም ደስ ብሎኛል። አሜን። ተባረክ። ቁጭ በይ።